የኢትዮጵያ መንግስት በአዲስ ምዕራፍ ባደረገው ምስረታ ሚኒስተር መስሪያ ቤቶችን እንደ አዲስ ማዋቀሩ ይታወሳል በዚሁ መሰረት የባህልና ስፖርት ሚኒስቴር በመሆኑ የተሾሙት አቶ ቀጀላ መርዳሳ ከሚኒስቴር መስሪያ ቤቱ ተጠሪ ተቋማት መካከል ወመዘክር በመባል የሚታወቀውን የኢትዮጵያ ብሔራዊ ቤተ ና ቤተ መዛግብት ኤጀንሲ ጎብኝተዋል ኤጀንሲው የኢትዮጵያን ባህልና ታሪክ ከትውልድ ወደ ትውልድ የሚያስተላልፉ ጽሁፎች የብራና መጽሀፍት እንዲሁም በርካታ የጥናትና ምርምር ስራዎች የሚገኙበት ስለመሆኑ ገለጻ ተደርጓል ወመዘክር አሁን አገልግሎት በመስጠት ላይ ከሚገኝበት ህንጻ በተጨማሪ በአንድ ጊዜ በርካቶች ን ማስተናገድ የሚያስችል የማስፋፊያ ፕሮጀክት በመገንባት ላይ እንደሚገኝ የኤጀንሲው ህንፃ አሰሪ ኮሚቴ ሰብሳቢ አቶ አሳልፎ አለሙ ተናግረዋል በ260 ካሬ ሜትር ቦታ ላይ በ600 ሚሊዮን ብር በጀት በመገንባት ላይ የሚገኘው የማስፋፊያ ህንፃ ሲጠናቀቅ የኤጀንሲውን አገልግሎት ዘመናዊና ደረጃውን የጠበቀ እንዲሆን የሚያስችል መሆኑንም ተናግረዋል ከደህንነቱ ብንነሳ በጣም ሴኪሪድ የሆነ የደህንነት ቴክኖሎጂ ተገጥመውለታል ያቸው ላይቶች በ በሴንሰር ነው የሚሰሩት ፋይር ዲቴክተሮቻቸው በሴንሰር ነው የሚሰሩት ካሜራ ሴኪሪቲዎቻቸውን በተመሳሳይ ሁኔታ አሉ የተሟሉ ዘመኑ የደረሰበትን ቴክኖሎጂ ተጠቅመዋል ከዚህ ባሻገር አዲስ ያለማ ነው ሶፍትዌር አለ የንባብ ን ከዚህ ሀርድ ኮፒ ባሻገር ሶፍት ኮፒውም ለመስጠት ይሄንን ቴክኖሎጂ ወደዛኛው ምንጻ የምንጠቀምበት ነገር አለ ከስተመሩ የግድ እዚህ ሳይመጣ አቤቱ ሆኖ ዲጂታል አገልግሎት የሚያገኝበትንም ሁኔታዎች እያመቻቸ የ ኢትዮጵያ ብሔራዊ ቤተ መጻህፍት ና ቤተ መዛግብት ኤጀንሲን አሁናዊ ሁኔታ የጎበኙት የባህልና ስፖርት ሚኒስትሩ አቶ ቀጄላ መርዳሳ መስሪያ ቤታቸው ቀደምት ታሪኮችን ሰንዶ ለተተኪው ትውልድ በማስተላለፍ ላይ የሚገኘውን ይህንን ታላቅ ተቋም ለማዘመን የሚደረገውን እንቅስቃሴ በመደገፍ የሚታዩ ጉድለቶችን ለመሙላት ይሰራል ብለዋል ብዙ መጽሀፍት አለ በጣም ሰፊ ቦታ ይዘዋል ላይብረሪዎች አሉ ወጣቱ ሰው የማንበብ ፍላጎቱ በጣም ከፍተኛ ነው የመጽሐፍ ማንበብ ፍላጎት ባህል ወድቋል በተባለበት ጊዜ ይሄ ቦታ ሁሉ አንሶ ደረጃ ላይ ቁጭ ብሎ እያነበቡ ነው እነዚህን ክፍሎች ማስፋት ማቴሪያሎቹን እንዲሟሉ ማድረግ በየክፍሎቹ ኢንፍራስትራክቸሩ እዚው ግቢ ውስጥ ቢሆን ከዚህ ግቢ ውጭም እስከ ክልል ድረስም ይሄ ነገር እንድሰፋ ለማድረግ መነሻ ይሆነናል ማለት ነው ይሄ ጉብኝት የኋላ ታሪኮችን መጠበቅ ለሀገር ግንባታ የሚኖረው አስተዋጽኦ ከፍተኛ መሆኑን የተናገሩት ሚኒስትሩ ከኤጀንሲው ዘመናት ያስቆጠሩ ሀብቶች ሀገሪቱ ጠቀም ያለ ገቢ ማግኘት እንድትችል መስራት የሁላችንም ሀላፊነት ነው ብለዋል ሀገር የሚገነባው በዚህ መልክ ነው ተቋማት ሲኖሩ ነው እነዚህ ደግሞ እንደዚህ ያሉት ተቋማት ደግሞ አገሪቷ የምትራመድበትን ራእይ የሚያሳዩ ኋላ ታሪክ ሄደ አገሪቷ የተመሰረተችበትን ሁኔታ ለቱሪዝም የሚያገለግሉ በርካታ ጽሁፎች አሉ አይተናል በብራና ላይ ተጻፉ አመታትን ያስቆጠሩ የውጭ ሀገር ሰዎች የሚፈለጓቸው ዴኩመንቶች እንደገናም ደግሞ አዳድስ አይተናል ጠቃሚ በተለይ ለቱሪዝም ይጠቅማል ብለን እናስባለን እነዚህ መንከባከብ ና ማሳደግ ወደ ልማት ወደ ኢኮኖሚ መቀየር ደግሞ የኛ የሁላችንም ስራ ይሆናል